አሁን ደግሞ ሁሉም መስማት የተወደዳችሁ ቤተሰቦቼ እንደምንቆያችሁ የቻለው እስቲ የሄራንና የሶሊያና የክምና መጨረሻ ውጤታቸው ምን ሆነ? እስቲ እዚህ አንድ ወር ውስጥ ምን ተፈጠረ? መጨረሻውስ ምን ሆነ? አሁን ክምናውን ጨርሳችሁ ነው የመጣችሁት ሊባል ይችላል ወይ? አሁን ክምናውን ጨርሰን የመጣ ነው። ክምናውን ለማጨርስ ያው ከወር በላይ ቆይተናል። እንዳልከው እንግዲህ ልጆቹ ተስፋ ነበራቸው። ይህን ተስፋ አለ ተብሎ የተሰጠነ ሪፖርት ከዛሬ አመት በፊት ነው። 2015 ላይ ደቡብ አፍሪካ ስዋዚላንድ ሄደው በተመረመሩበት ወቅት ነው። እዛ አንድ ሐኪም ቤት ታይተው እንደዚ አይነት ሪፖርት ደረሰን። እኛ ተስፋ ቆርጠን በተቀመጥንበት ወቅት ነበር ያንን መልካም ዜና የሰማ ነው። ያንን ለማረጋገጥ ሌላ እንደ ኦልተርኔቲቭ ሌላ ሐኪም ቤት ደግሞ ሄድን። ተመሳሳይ ሪዛልት ነበርና ቀጠሮ ሁሉ ተይዞ ይህን ያህል ገንዘብ ያስፈልጋቸዋል መታከም ይችላሉ ተባልን። ሶ ምንድን ያደረግነው የሚያስፈልገውን ገንዘብ የማሰባሰብ ጀመርን። ስናይ ብዙ ህዝብ ከጎናችን ያለው በጣም ጥሩ ነበረ ድጋፉ ሰውና፣ ይህን ማድረግ ከቻልን ደግሞ ከዛ የተሻለ የሚባል ጥሩ ህክምና የሚያገኙበት ሆስፒታል አሬንጅ ተደረገ። እዛ ሄድን ማለት ነው። እዛ ከደረስን በኋላ በመጀመሪያዎቹ ምርመራ ሂደቶች ላይ ልክ እንደ ቀድሞቹ ሆስፒታሎች ነበረ የነበረው ተስፋ የሰጡን ማለት ነው። ከዛ በሂደት በጣም ብዙ ምርመራ ተደርጎላቸዋል። ፋይናሊ ግን የነበረው ምርመራ ኦፕሬሽን ሩም ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩ። ስለዚህ አሁን ህክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ፣ እንደውም በዚህ አንድ አመት ውስጥ በጣም አይናቸው ተቀይሯል። ከነበረው ከአምና ዘንድሮ ላይ በጣም ተቀይሯል። አንደኛ የእነሱ ችግር ለሰባት አመት የቆየ ችግር በጣም ረጅም ጊዜ ቆይቷል። ሁለተኛ በዚህ አንድ አመት ውስጥ ራሱ እኛ የማናውቀው ራሱ ችግር ተፈጥሯል። በእርግጥ አሁን በፊትም ሌሎች ሆስፒታሎች ላይ ሲነገረን እይታቸው ይመለሳል የተባለበት ደረጃው ይለያያል። ለምሳሌ አናንያ በጣም ዝቅተኛ ነው። የአናንያን ኦልሞስት በቃ ላይሳካ ይችላል ነው ኔጌቲቭ ነበረ እንትናቸው። የሄራን ደግሞ ከአናንያ የተሻለ። የሶሊያና ላይ በጣም ትልቅ ተስፋ ነበር የሰጡ። በጣም በሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ ማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን ልናንት ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ ኤግዚስት አድርገው እንዲቀጥሉ ሌሎች ሕክምናዎችን ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ የምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጉ የነበረው። ስለዚህ አዝናለሁ ይህንን ዜና ይዤ በመምጣት እዚህ። እግዚአብሔር አልፈቀደም። ያ 2016 ላይ ሁሉም በነቂስ ተንቀሳቀሰ። የሁሉም ፍላጎት የአንቺ አይነት ፍላጎት ነው። እነሱ አይተው ብርሃናቸው አግኝተው ደስተኛ ያደርጉናል የሚል ምክንያቱም ተስፋው በጣም ብዙዎች ተስፋም ነበር እና ከዛ አንጻር እንደውም ወደ ፈጠራ ሁሉ ወሬ የተገባውና ብዙዎችን ያስደሰተው እኮ የብዙዎች ፍላጎት ያ ስለሆነ ያንን ነገር መንገርም አስፈልጎ ነው። ግን እግዚአብሔር የተመሰገነ ይሁን እነ ሶሊያና እኮ ህይወት አላቸው አይደል? አይደለም? በቃ በዚህ አሁን ባላቸው ሰብዕና እኮ እንደው ተስፋ ስላረግን እንጂ እኮ ምን የጎደለባቸው ነገር አለ?
ልበ ብርሃን ናቸው። አንዳንዱ ኮያየ የማያረጋውን ነገር ሁሉ እነሱ አያዩም ተብለው እንኳን ያረጋሉ። እና በዚያ አጋጣሚ እግዚአብሔር የሚገርሙ ልጆች ነው የሰጡሽና ልትበረቺ ነው የሚገባው። አበርቷት ባካችሁ። እንደውም ገንዘቡ በሚሰበሰብበት ጊዜ ብዙ እንግዲህ ከህክምና ጋር ዕውቀት ያላቸው ሰዎች ተው በዚህ ገንዘብ ህይወቷን እና ልጆቿን ታሳድግበት ይሄ ነገር ተስፋ የለውም የሚል አስተያየቶች ለቦርዱ ይቀርብ ነበር። ያንን መስማት በተለይ አንቺ አልፈለግሽም ነበር። ለምንድን ነው? ይውዴ ይሄን ለመመለስ እንደ እናት እዚህ ቦታ እናት ሆኖ መገኘት ያስፈልጋል። ምክንያቱም ለኔ አሁን ይሄ ትልቅ መልስ ነው። ማለት ለሰባት አመታት ልጆቼ በቂ ህክምና አገልግሎት አላገኙም ብዬ ነው ማስበው። ታከሙ አለልም። ምክንያቱም በቂ ህክምና አላገኙም። እውነት ማገኙ የተባለው ህክምና በቂ ነበር ወይ? ምክንያቱም አሁን ላይ ሐኪሞቹ ምንድን ነው ያሉት? በጣም ተራ እዚህ ያደረሳቸው በሽታ በጣም ተራ እና እዛ ሀገር ቢሆነው ሜቢ እነዚህ ልጆች ሌላ ዓለም ላይ የተወለዱ ልጆች ቢሆኑ አይናማ ናቸው። 100% ነው ይሄን ማውራህ። በጣም ሊድን የሚችል የሚታወቅ ኤክስፔክት የሚደረግ ነገር ነው። ምክንያቱም እነዚህ ልጆች ቤት አልተወለዱም፣ ሆስፒታል ነውና አርሊ ቢታወቅ የሚድኑ ናቸው። ይሄንን ደግሞ ሐኪሞቹ በግልጽ የነገሩኝ ነገር ና ይሄንን ባላረጉ ላላረጉ ሐኪሞች በእጃቸው ሆነን ላላረጉ ሐኪሞች መስጠት የምችለው መልስ ምንድነው? ልጆቹን አላከሟቸው። ባላከሙበት ሁኔታ ደግሞ ይሄንን ማለት አይችሉም።